ይህ የአዲስ 1879 የግርጌ ማስታወሻ ነው። የስለት ልጁ ሎሬት ጸጋዬ ገብረመድህን ነሐሴ 11 ቀን 928 ዓመተ ምህረት ተወለዱ። ሎሬት ጸጋዬ በኢትዮጵያ ኪነ ጥበብ ውስጥ ድንቅ አሻራቸውን ሰርተው ካለፉ ኪነ ጥበበኞች መካከል በግንባር ቀደምትነት የሚጠቀሱ ናቸው። እነሆ የተወለዱበትን 90ኛ ዓመት አስታከን ካቀረቧቸው ግጥሞች መካከል አብረን ዝም ምንበል የተሰኘውን ግጥማቸውን በራሳቸው አንደበት እንዲህ ጋበዝናችሁ። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን የቆቃን ሰቆቃ ሰምተን ሲቃውን ሲሰብቀው አይተን ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር ሲያክቶመትም ሲያስገመግም በዐይነ ሕሊና ለመመስከር ሳንጨነቅ ሳንገደር ለማንም ምንም ሳናዋይ ሳንናገር ሳንጋገር ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ። አጉል ነው ብለን ሳንፈርድ ድንቅም ነው ሳንል ሳንወድ ዝም ብለን አብረን ብንወርድ ከሰው መንጋ ተለይተን ከጠረኑ ተነጥለን ከጉምጉምታው ተገንጥለን ከኳኳታው ብንከለል ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግዴን ለማትገደሪ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን ሞራችንን ሳናስነብብ ሳናሳያት ሳታይብን ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር ሲያክቶመትም ሲያስገመግም በዐይነ ሕሊና ለመመስከር ሳንጨነቅ ሳንገደር ለማንም ምንም ሳናዋይ ሳንናገር ሳንጋገር ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል። ዝም ብለን አብረን ዝም እንበል። በ1995 ዓመተ ምህረት አብረን ዝም እንበል በማለት በሲዲና በካሴት ከተቀረጸው የሎሬት ጸጋዬ ግጥሞች መካከል አብረን ዝም እንበል የሚለውን ግጥም ጋብዘናችኋል። እነሆ ይህን ግጥም የጋበዝናችሁ ሎሬት ጸጋዬ የተወለዱበትን 90ኛ ዓመት በማስመልከት ነው። ወደፊት የሎሬት ጸጋዬ አስገራሚ የጥበብ ሥራዎችን በተመለከተ በርካታ ተከታታይ ሥራዎችን እናቀርባለን። ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። አዲስ 1879